የዛሬ 50 ዓመት የሉሲ ወይም ድንቅ ነሽ ቅሪት አካል በምድረ ቀደምቷ ኢትዮጵያ በፈረንጆቹ 974 መገኘት ችሏል እናም ይህንን መነሻ በማድረግ የድንቅ ግኝት ግማሽ መት ዓመት በሚል መሪ ሐሳብ የድንቅነሽ ነሽ አካል የተገኘበት 50ኛ ዓመት በዓል በቱሪዝም ሚኒስቴር አስተባባሪነት በአድዋ አድል መታሰቢያ ተከፍሯል የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በመርሃ ግብሩ ተገኝተው ባስተላለፉት መልእክት የሉሲ መገኘት የሳይንሱን ማኅበረሰብ ሳቤ የቀየረ ሁነት እንደፈጠረም አስገንዝበዋል የሉሲ ግኝት የሳይንሱን ማኅበረሰብና መላው ምድራችን ያሳተፈችውን የህይወት መልክ ለማወቅ ያስቻለ መስራች ሁነት ነበር ከዛም በተጨማሪ ግኝቱ ብዙ ጥያቄዎችን የመለሰ አዳዲስ ጥያቄዎችን ያነሳሳና በጥያቄዎቹም ለብዙ ምርምሮች መነሻ ሆኖ እስከዛሬ እንደቀጠለ ነው በመርሃ ግብሩ ንግግር ያደረጉት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌም የዛሬው የመሰባሰብ ምክንያት የሩሲን መገኘት 5ሳ ዓመት ምክንያት በማድረግ እንደሆነ ያነሱ ሲሆን ኢትዮጵያ ያሏትን ታሪካዊ ሀብቶቿን በማስረጃ አስደግፎ ለዓለም አቀፉ ማህበረሰብ ለማስረዳትና እንዲጎበኙ ለማድረግም የሚያግዝ ነው ብለዋል እውነተኛ ምድረ ቀደምት መሆኗን የሚያስረዱ ብዙ ግኝቶች ያላት ሀገር መሆኗን በማስረጃ አስደግፎ ለዓለም ማስረዳት አስፈላጊ በመሆኑ ነው እነዚህን ግኝቶች በሚገባ ሰንዶ ደረጃውን በጠበቀ ሙዚየም ውስጥ ሁሌም እንዲጎበኝ ማድረግ አማራጭ የሌለው መንገድ ሲሆን በየወቅቱ ሁነቶችን እየፈጠሩ ምድረ ቀደምተኝነታችንን ማስታወስም ጠቃሚ ይሆናል በመሆኑም የድንቅ አምሰኛ ዓመት መታሰቢያ ክብረ በዓል በተለያዩ ዓለም አቀፍ ሁነቶች በሚቀጥሉት ወራት እየተከበረ የሚቆይ ይሆናል ኢትዮጵያ የሉሲ መገኛ ከመሆኗም አልፎ የብዙ ግኝቶችና መልከብዙ ተዋጽዎችም መወለጃ ማዕፀን መሆኗን ጠቅላይ ሚኒስትሩ አስገንዝበዋል ኢትዮጵያ ኢዝ ብርዝ ፕሌስ ኦፍ ኢትዮጵያ የብዙ ወሳኝ ነገሮች መገኛ ናት በዓለም ላይ ብዙዎች በክብር የሚጠጡት ቡና መገኛ ናት ለጥንታዊ ስልጣኔ መጋቢና ታሪክ መስራች የሆነው ጥቁር አባይም መነሻ ምድርም ናት ከዚህ ሲያልፍ ኢትዮጵያ 17 የሚዳሰሱና የማይዳሰሱ በዓለም ቅርስነት የተመዘገቡ ታሪካዊ ሀብቶችም መገኛም ጭምር ናት ዩኒስኮ ሪች ኢትዮጵያ ነጻና በቅኝ ያልተገዛች ሀገር ስትሆን ለአፍሪካውያንም ነጻነት መነሳሳትን የፈጠረች ሀገር በመሆን የአጉር አፍሪካም የዲፕሎማቲክ መዲና ናት ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እናም የኢትዮጵያ የምድረ ቀደምት መገኛ ሀገር መሆን ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ኩራት ነው ብለዋል አፍሪካ እንደ አህጉር ምድረ ቀደምት መሆኗን እውቅና መስጠት አስፈላጊ ነው ሁሉም የት እንደተጀመረ ስለሚያሳይ የሰው ልጅ የግኝት ታሪክ በኢትዮጵያ በዚህ ብቻ ተወስኖ አይቀርም ሌሎችም ለየት ያሉ ግኝቶች በኢትዮጵያ አሉ ስለዚህም ይህች አስገራሚ ሀገር ጎብኙ ባለፉት አምስት ዓመታትም የቱሪዝም ዘርፉን ለማሳደግ በርካታ ሥራዎች መሰራታቸውን ያነሱት ጠቅላይ ሚኒስትሩ ይህም መንግሥት ለዘርፉ የሰጠውን ቁርጠኝነት በተግባር እያሳያለ እንደሆነ አመላክተዋል ተቋሞችን ለማሳደግ ወሳኝ እርምጃዎችን አድርገናል ከስነ ምህዳሩ ጋር የሚወዳጅ የቱሪዝም መሠረተ ልማትን በትልቅ መዋለ ነዋ ይፈጥረናል ቀጣይነት ያለው የቱሪዝም መዳረሻ በማስፋትና አዳዲስ መዳረሻዎችንም በማስፋት ሥራዎች ተሰርተዋል ይህ ቁርጠኝነትም ኢትዮጵያን በሁሉም ጎብኚዎች ተፈላጊ ቦታ የማድረግ ትልም ነው ኢትዮጵያ ኦን ኤቭሪ ትራቨለርስ ባኬት ሊስት